ሰላም ወደ ኮምፒውተር ተከታታዮች እንደምን ቆያችሁ? በዛሬው ቪዲዮ ደግሞ ይዤላችሁ የቀረብኩት ኮምፒውተራችን ቢበላሽ ወይንም ከመበላሸቱ በፊት እንዴት ሪከቨሪ ወይንም ደግሞ ሪከቨር የምናደርግበት እክል ቢያጋጥሙ ኮምፒውተራችን ምናልባት አልከፍት የሚል ኢረሮች ሊመጡ ይችላሉ፣ የምንጭናቸው ሶፍትዌሮች ሊጠፉብን ይችላሉ፣ የመሳሰሉ ልክ እንደዚህ አይነት ኦፕሬቲንግ ሲስተሙ ላይ ሊያጋጥሙን የሚችሉ ችግሮች አሉ። እነሱ ችግሮች ከመፈጠራቸው በፊት ኮምፒውተራችን በጤናማ ጊዜው ምንም አይነት ችግር ሳያጋጥመው እንዴት ሪስቶር ፖይንት ወይንም ደግሞ ወደ ኋላ መመለሻ ከብልሽቱ በፊት ወደ ነበረበት ልንመልስ የምንችልበትን ሜተድ እንዴት መፍጠር እንችላለን የሚለውን ነው ማሳያችሁ። ቻናሌን ሰብስክራይብ ላደረጋችሁ ሰብስክራይብ በማድረግ እንዲሁም አዳዲስ የምለቃችሁ ቪዲዮዎች ደግሞ በፍጥነት እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። አሁን በቀጥታ ወደ ቪዲዮ እንግባ። ለዛሬ የምንጠቀመው ደግሞ የኦፕሬቲንግ ሲስተሙ ላይ ያለ ሪስቶር ፖይንት የሚል ሜተድ አለ። ይሄ ሜተድ የሚያገለግለው ምንድነው? ኮምፒውተራችን ቢበላሽ ወደ ነበረበት ቦታ ወይንም ከዚህ በፊት ብልሽት ከማጋጠሙ በፊት ወደ ነበረበት ቦታ ነው የሚመልስልን። ይሄኛውን አብዛኛውን ጊዜ እንድትጠቀሙ መክራችሁ ኮምፒውተራችሁ አዲስ ፎርማት ከተደረገ በኋላ የሚያስፈልጓችሁ ሶፍትዌሮች በሙሉ ጭናችሁ ስትጨርሱ ሪስቶር ፖይንት ብታዘጋጁ በጣም ተመራጭ ነው። ምናልባት እነዛ ሶፍትዌሮች ኤረር ቢያጋጥማቸው አጥፍታችሁ ስትመልሱ እንኳን ማስተካከል የማትችሏቸው ኤረሮች ሊያጋጥሟችሁ ይችላሉ። ስለዚህ ሪስቶር ፖይንትን በመጠቀም ወደ ነበረበት መመለስ የምንችልበት ሜተድ ነው። ስለዚህ በመጀመሪያ ስታርት ላይ ከገባችሁ በኋላ ክሪኤት የሚለውን ስትጽፉ ክሪኤት ኤ ሪስቶር ፖይንት የሚል ይመጣልናል። እዚህኛው ክሪኤት ኤ ሪስቶር ፖይንት የሚለውን ከመረጣችሁ በኋላ የሚያደርግልን ምንድነው? ሪስቶር ፖይንት የምንፈጥርበትን ያስመርጠናል። ለየትኛው ነው ሪስቶር ፖይንት መፍጠር የፈለጋችሁት ነው የሚለው። በዋናነት በብዛት በተጠቀሙ መመክራችሁ ሲስተም የምትለዋን ነው። ሲስተም የምትለውን ከመረጣችሁ በኋላ ፕሮቴክሽን ኦን መሆኑን ታረጋግጣላችሁ። ኦን ካልሆነ ደግሞ ኮንፊገር የሚለው ላይ ገብታችሁ ተርን ኦን ማድረግ ትችላላችሁ ማለት ነው። የኔ እዚህኛው ጋር ኦን ስለሆነ ኦሬዲ አክቲቬት የሆነ ስለሆነ አይመችም ያኛውን ለማሳየት። ኦን የምትለውን ከመረጣችሁ በኋላ ክሬት የምትለው ላይ ደግሞ ክሊክ ታረጋላችሁ። እዚህኛው ጋር ለሪስቶር ፖይንት የምትጠቀሙትን ስም ነው የሚጠይቃችሁ። ስለዚህ ሪፖይንት የሚለውን እኔ በዚህኛውን የሚቀጥልልኝ የሚለውን ስሙን ከጻፋችሁ በኋላ ክሬት የሚለውን ትጫናላችሁ። ከዛ መቀጠል እዚህኛው ጋር ሪስቶር ፖይንቱን ክሬት እያደረገልን ነው የሚገኘው። ይሄኛውን ስቴፕ እስከሚጨርስ ድረስ እስቲ ትንሽ እንጠብቀው። እሺ አሁን ሪስቶር ፖይንቱን ሰክሰስፉሊ ክሬት አድርጌ ጨርሻለሁ የሚል ሜሴጅ አምጥቶልናል። ከዚህ በመቀጠል ምንድነው ማድረግ የምንችለው? ለምሳሌ እስኪ መስራት አለመስራቱን ፉሊ ፋንክሽናል መሆን አለመሆኑን የዚህኛውን የዴስክቶፕ ባክግራውንድን ቀይሬ ላሳያችሁ። ይሄኛው አሁን ሪስቶር ፖይንቱን ስፈጥረው እዚህኛው ጋር ያሉት እንዳሉ በነበሩበት ነው የነበሩት። ለምሳሌ ዚስ ፒሲ ማይ ኔትወርክ ፕሌስ ምናምን የሚሉት ሁሉም ነገር ባለበት ነው። እስኪ እነዚህኞቹን እናጥፋቸውና ወደ ነበረበት ሪስቶር ፖይንቱን በመጠቀም ነገሮች ከማበላሸታቸው ወይንም ደግሞ ከመጥፋታቸው በፊት ወደ ነበረበት ያመጣልናል ላያመጣልንም የሚለውን እኔ ዴስክቶፕ ባክግራውንዱን ለመቀየር ፐርሰናላይዝ የሚለው ላይ እንገባለን። በዚህኛው ላይ ሁሉንም አይነት ስራዎች ሰርተን መጨረስ እንችላለን። ለምሳሌ ዴስክቶፕ ባክግራውንድ እዚህኛው ጋር መምረጥ ይችላል። ይሄው እንደምታዩት የዴስክቶፕ ባክግራውንዱ ተቀይሯል። ከዛ መቀጠል ደግሞ ከዚህ በፊት ዊንዶውስ ላይ ፎርማት የማድረጉ ቪዲዮ ላይ ያሳየሁት አለ። እነዚህኞቹን አይከኖች የማምጣት ሜቶዱን አሳይቼ ነበር። አሁን ደግሞ እነዚህኞቹን የምናጠፋበት ዚስ ቲምስ የሚለው ላይ እንገባና ከዛ ወደ ታች ስትወርዱ ዴስክቶፕ አይከን ሲቲንግ የሚል አለ። ዴስክቶፕ አይከን ሲቲንግ የሚለው ላይ እስኪ እነዚህ ጋር ያሉትን በሙሉ በቀደም ያስገባኋቸው ናቸው። እነዚህ ፎርማት ሲደረጉ የጨመርኳቸው ናቸው። እነዚህ አፕላይ ኦኬ ስትሉት ቲምስ እዚህ ጋር ያሉት በሙሉ ጠፉ ማለት ነው።
ስለዚህ አሁን እንደየምታዩት ልክ እንደዚህ ሆኗል። ከሪስቶር ፖይንቱ በኋላ ተመልሶ ወደ ነበረበት መምጣት መቻል አለበት ማለት ነው። ስለዚህ ስታርት የሚለው ላይ ትገቡና እንደቀድሙ ክሬኤት የሚለውን ስትጽፉ ክሬኤት ሪስቶር ፖይንት የሚል ይመጣላችኋል። እዚህኛው የሪስቶር ፖይንት የሚለው ላይ አሁን ግን የምናደርገው ምንድነው ኮንፊገርም ክሬኤትም ሳይሆን እዚህ ጋር ሲስተም ሪስቶር የሚል ምርጫ አለልን። ሲስተም ሪስቶር የሚለው ላይ እንገባለን። ከዛም መቀጠል ከዚህ በፊት ያዘጋጃችሁት ካለ ብቻ ነው ይሄኛው ዊዛርድ የሚመጣው። ሪስቶር ፖይንት ካልተፈጠረለት አይገባም ማለት ነው። ከዛ ዶክመንት አፌክት አይደረግም፣ ፒክቸር ምናምን ፐርሰናል ዳታዎች አፌክት አይደረጉም ነው የሚሉት። እና ሊጠፉ የሚችሉ ነገሮች አሉ ፕሮግራሞች። ለምሳሌ ሪስቶር ፖይንቱን ክሬት ካደረጋችሁ በኋላ የወሰዳችሁት ማንኛውም አይነት ኢፌክት ኮምፒውተራችሁ ላይ ወደ ነበረበት ይመለሳል ማለት ነው። ለምሳሌ ሶፍትዌር ጭናችሁ ከነበረ ሶፍትዌሩ ይጠፋል። ዴስክቶፕ ላይ ፋይሎች አስቀምጣችሁ ከነበረም ፋይሎቹ ይጠፋሉ ማለት ነው። ከዛም መቀጠል ኔክስት። ይሄው እዚህኛው ጋር ያለችው ማኑዋል የምትለው ሪስቶር ፖይንት አለች። ማኑዋል ታይፑ ላይ ማኑዋል የተባለበት ምክንያት ምንድነው? ራሱ ፕሮግራሙ አይደለም እቺን እንትን የፈጠራት እኔ ነኝ አሁን ይሄኛውን ሪስቶር ፖይንት የፈጠርኩት። ስለዚህ እቺኛውን ከመረጣችሁ በኋላ ኔክስት። ከዛ መቀጠል ሪስቶር ፖይንቱ የተፈጠረበት ሰዓትና ሪስቶር ፖይንት የተፈጠረበት ፓርቲሽን እዚህ ጋር ይጠቀስልናል ማለት ነው። እሱን ከመረጣችሁ በኋላ ፊኒሽ የሚለውን ትጫናላችሁ። ከዛ መቀጠል ሪስቶር ሊያደርገው እንደሆነና ልክ ኮምፕሊት ሲያደርግ ነው ኮምፒውተሩን መጠቀም የምንችለው ወይንም ደግሞ ይሄኛውን ሪስቶር ፖይንት ማቋረጥ የለብንም ማለት ነው። ኮምፒውተር መዝጋት የመሳሰሉ ነገሮች ካንስል ማድረግ አይመከርም፣ ምክንያቱም ክራሽ የሚያደርግበት እድሉ ከፍተኛ ስለሆነ ማለት ነው። ሌላኛው ደግሞ ሪስቶር ኦልሬዲ አንድ ጊዜ ካደረጋችሁት በኋላ እንደማይመለስ ነው እዚህ ጋር የሚነግረን። ወደ ኋላ መመለስ አትችሉም። አንዴ አሁን ሪስቶር ፖይንቱን እንደ መነሻ አድርጎ ስለሚወስደው ወደ ኋላ መመለስ አትችሉም ማለት ነው። መነሻ ብሎ ከዛ ነው የሚያቀጥል የሚችለው እንጂ ወደ ኋላ ሪስቶር ፖይንት መጠቀሜ ስህተት ነበር ብላችሁ ወደ ነበረበት መመለስ አትችሉም። አንድ ጊዜ ወደ ኋላ ስትመለሱት ወደ ሪስቶር ፖይንቱ አንድ የተመለሰ ማለት ነው። ከዛ መቀጠል እዚች ጋር የስ የምትለውን ትጫናላችሁ። ሪስቶር የሚያደርግበትን ፕሮግረስ ይጀምራል ማለት ነው። ይሄኛው ፕሮግረስ ምናልባት 15-30 ደቂቃም ሊወስድ ይችላል። እስኪ እንጠብቀውና የሚመጣውን ኢፌክት ደግሞ አብረን እናያለን። በዚህ ፕሮሰስ ውስጥ ኮምፒውተራችሁ ሪስታርት ሊያደርግ ይችላል። አሁን ያለበት ስቴፕም የሚመጣው የሚጠበቅ ነገር ነው። ሪስቶር ማድረጉን የሚያሳየን ፕሮግረሱን የምናውቀው በዚህኛው ስለሆነ ይሄኛውን ታግሰን መጠበቅ አለብን ማለት ነው። ማቋረጥም ሆነ ኮምፒውተሩን ዘግቶ መክፈት አይቻልም። ክራሽ ሊያደርግ ይችላል ሲስተሙ። እሺ አሁን ከዴስክቶፕ ባክግራውንድ ውጪ ሌሎች ነገሮች እንዳለ ተቀይሯል። መመለስ የማይችላቸው ነገሮች ልክ እንደዚህ አይነት ነገሮች ናቸው። ፋይል፣ ፎቶ የመሳሰሉ ነገሮች ከጠፉ የመመለስ እድላቸው በጣም አነስተኛ ነው። ስለዚህ ይሄው አሁን ወደ ነበረበት ተመልሷል። እዚህ ጋር የምታዩቸው አይኮኖች ተመልሰው መጥተዋል። ስለዚህ ሪስቶር ፖይንቱም ሰክሰስፉሊ ተጠናቋል የሚል ሜሴጅ መጥቶልናል። እንግዲህ የዛሬው ሪስቶር ፖይንት ክሬት አድርጉ እንደገና ደግሞ ችግር በሚያጋጥመን ሰዓት የምንጠቀምበትን መንገድ የማመቻቸት የሚያሳየው ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት ላይክ፣ ለሌሎች ለጓደኞቻችሁ ሼር በማድረግ እንዲሁም ደግሞ ሰብስክራይብ እንዲያደርጉ በመንገርና የደወል ምልክቷንም በመጫን አዳዲስ የሚለቀቁ ቪዲዮዎች እንዲደርሷችሁ እሷን በመጫን እንድትጠቀሙ ጋብዛለሁ። እንግዲህ የዛሬው ቪዲዮ ይሄንን ይመስላል። አመሰግናለሁ።